ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀበሻ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁላ ሰላም፣ ጤናና ፍቅር እየተመኘሁኝ ዛሬም እንደ ሁል ጊዜው ለእናንተ ይጠቅማል፣ ያስተምራል ብያሰብኩትን መረጃ እነሆ ይዤ ቀርቤያለሁ። ታዲያም ለመጀመሪያ ጊዜ ወደ ሀበሻ ቻናል የመጣችሁ ካላችሁ ሰብስክራይብ በማድረግ እንዲሁም ከአጠገቡ የሚገኘውን የደወል ምልክቱን በመጫን በየጊዜ የምለቃቸውን አዳዲስ መረጃዎች ወደ እናንተ ይደርሳል ማለት ነው። ክቡራን አድማጮቼ ለዛሬ እንግዲህ ከሰዎች ጋር ተግባብቶ ለመኖር የሚረዱንን ወሳኝ ነገሮችን ይዤ መጥቻለሁ። ታዲያም እስከ ፍጻሜው ድረስ አብራችሁኝ በመቆየት እንድትከታተሉኝ በአክብሮት እያጋበዝኩኝ ወደ አጠናከርኩት መረጃ አልፋለሁ። አንደኛ፣ ጥሩ አድማጭ መሆን። ተግባቦትን ለማዳበር ከሚረዱ ባህሪያት ዋነኞቹ ጥሩ አድማጭነት ነው። ሰዎች በሚናገሩበት ጊዜ ተናግረው እስከሚጨርሱ አለማቋረጥ አይናቸውን መመልከት፣ በንግግር መሀልም መረዳታችሁን ለማመልከት ጭንቅላታችሁን ወደ ላይና ወደ ታች መነቅነቅ። ተናግረው ከጨረሱ በኋላ መናገር የፈለጉትን ሀሳብ በጥቂት ቃላት ማጠቃለል የጥሩ አድማጭነት ምልክቶች ናቸው። ሁለተኛ፣ የፊት ገጽታችንና የእጅ እንቅስቃሴያችን። በንግግር ወቅት ያለንን የፊትና የእጅ እንቅስቃሴ ስለምንናገረው ሀሳብ የሚያበረክተው አስተዋጽኦ አለ። ለምሳሌ አስደሳች ሀሳብን ለመናገር እየሞከርን የፊታችንን ገጽታ ማኮሳተር፣ ማጨማደድ እና የአይን ሽፋሽፍትን መሰብሰብ ለአድማጭ ተቃራኒ መልእክት አለው። ስለዚህም ከምንነገረው ሀሳብ ጋር ውህደት ያለው የፊት ገጽታና የእጅ እንቅስቃሴ ሊኖረን ይገባል። ሶስተኛ፣ ፍሬ ሀሳቡን በተወሰኑ ቃላት መግለጽ። የሰው ልጅ ትኩረትን ሰጥቶ አንድን ድርጊት መከወን የሚችለው ለጥቂት ደቂቃዎች ስለሆነ በንግግር ወቅት በጥቂት ቃላት የምንፈልገውን ሀሳብ መግለጽ ይገባል። የምናናገረውም ሰው በዛች በሚያናገረን ሰዓት ብዙ የሚያሳስቡትና ጊዜ ሊሰዋላቸው የሚፈልጉት ብዙ ጉዳዮች እንዳሉት በማመን አጭርና በተመረጡ ቃላት የተሟላ ንግግር ብናደርግ ጥሩ ተግባቦት ይኖረዋል። አራተኛ፣ ትኩረት የሚያሳጡ ነገሮችን ማራቅ። ተንቀሳቃሽ ስልክ እንዲሁ የዕለት ተዕለት ኑሯችን ውስጥ ዘልቆ በገባበት ጊዜ ከሰዎች ጋር በምንነጋገርበት ወቅት የምንጠቀማቸው ከሆነ ተገቢ ያልሆነ ትርጉም ይሰጣል። ለምናናገረው ሰው ወይንም ስለሚናገረው ሀሳብ ግድ እንደሌለን ያሳብቃል። ስለዚህም በንግግር ወቅት ተንቀሳቃሽ ስልካችንን ጨምሮ የምንከውነውን ማንኛውንም ስራ አቁመን ሙሉ ትኩረታችንን በመስጠት ልናዳምጥ እንዲሁም ምላሽ ልንሰጥ ይገባል። አምስተኛ፣ አቀማመጥን ማስተካከል። ወደ ጀርባችን ተለጥጦ መቀመጥ፣ ጀርባችንን መስጠት ወይንም ፊትን ወደ ተቃራኒ አቅጣጫ ማዞር የመሳሰሉ አቀማመጦች ተግባቦቶችን አስቸጋሪ ሊያደርጉ ስለሚችሉ ወደምንናገረው ሰው አቅጣጫን ማስተካከል እንዲሁም ጠጋ በማለት አቀማመጣችንን ማስተካከል ይገባል። ስድስተኛ፣ የሚያናግሩትን ሰው ስሜት መረዳት። እጅግ የሚያሳዝን ታሪክ እየነገረን ስሜታቸውን ከቁብ ሳንቆጥር ቅጭም ባላ እንኳን የምትለው ይገባኛል ብንል ታማኝነትን ያሳጣል። የተናጋሪውን ስሜት ወደ እኛ ዘልቆ እንዲገባ መፍቀድ ከቻለን መልካም ተግባቦት ይኖረናል። ሰባተኛ፣ ንግግርህ ፍሰት ያለው ወይንም ያልተዘበራረቀ እንዲሆን ማድረግ። ከአንድ ሀሳብ ወደ ሌላ ሀሳብ መዝለል፣ ውልና ማሰሪያ የሌለው ንግግር፣ ውይይትና ክርክርን ማድረግ መጨረሻቸው የማያምር ነው። ስለዚህ ትኩረትን በአንድ ሀሳብ ላይ ብቻ በማድረግ ያልተዘበራረቀ እንዲሁም ፍሰቱ የተጠበቀ ንግግር ማድረግ እርሱንም አጠናቆ ወደ ሌላው መሻገር ተገቢ ነው። ስምንተኛ፣ በየንግግሩ መሀል የሚገቡ ድምፆችን፣ የቃላት ድግግሞሽን ማስቀረት። ብዙውን ጊዜ ሰዎች ሀሳባቸውን ከመከታተል ይልቅ ወደዚያ ድምፅ እንዲያተኩሩ ይጋበዛሉ። ስለዚህም የሚሉ ድምፆችን ማስወገድ ይገባል። እንዲሁም እና ያው በቃ ማለት ነው ምናምን የሚሉ ቃላትን መደጋገም ንግግራችን አሰልቺ ሊያደርጉ ስለሚችሉ ማስወገድ ይገባል። ዘጠነኛ፣ የድምፃችንን ቃና እንደ ሀሳባችን ማቀያየር። በንግግር ወቅት አንድ ቃና ብቻ ያለው ወጥ ንግግር ማድረግ ለሀዘኑ፣
ለደስታውም ለቁጣውም ተመሳሳይ ድምጸትን መጠቀም የአድማጭ ትኩረት እንዲበታተን የሚጋብዝ ነውና አንዴ ከፍ አንዴ ዝቅ አንዳንዴም ደግሞ ለጥቂት ሰከንዶች ዝም እያለን በተለያየ ቃና የታጀበ ንግግር ማድረግ የአድማጭን ትኩረት ለመሳብና እስከ ንግግሩ መጨረሻ ሰብስቦ ለማቆየት ይረዳል። ክብሯን አድማጮቼ አብራችሁን በመቆየት ስለተከታተላችሁኝ ከልብ እያመሰገንኩኝ ይህንንና መሰል መረጃዎች ቶልቶሎ እንዲደርሱ የዩቲዩብ ቻናሌን ሰብስክራይብ በማድረግ እንዲሁም ካጠገቡ የሚገኘውን የደወል ምልክቱን በመጫን የቻናሌን ቤተሰብ እንዲሆኑ በአክብሮት እየጋበዝኩኝ ይህንን መረጃ ከወደዳችሁት ላይክ እንዲሁም ደግሞ ለሌላ ዘመድ ጓደኛ እንዲሁም ለሚወዷቸው ሁላ ሼር በማድረግ ያጋሯቸው። እርሶም ሐሳብ አስተያየቶትን በኮሜንት መስጫ ላይ ያስፍሩልን። በቀጣይ ቪዲዮስ ከምንገናኝ ድረስ እኔንም እናንተንም ቸር ያቆየን።